በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችን ነው። ተመልካቾች፣ በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ ተገኝታለች። ሶሊያና፣ እንኳን ደህና መጣሽ። መልካም ቆይታ ይሆንልሽ። አመሰግናለሁ። በድጋሚ እንደምንውላቸዋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር ሶሊያና አለኝ ነኝ። አብራችሁን ቆዩ። በ2015 በጀት ዓመት ከጨርቃ ጨርቅ ምርት ከ250 ሚሊዮን ዶላር በላይ ለማግኘት መታቀዱን የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። በኢትዮጵያ ቀጣይነት ያለው የጨርቃ ጨርቅ ኢንቨስትመንት ለማስተዋወቅ ያለመ ዓለም አቀፍ ኮንፈረንስ በአዲስ አበባ እየተካሄደ ነው። በውይይቱ መክፈቻ ላይ የኢንዱስትሪ ሚኒስትሩ መላኩ አለበል በኢትዮጵያ በጨርቃ ጨርቅ ዘርፍ ላይ ያሉ አማራጮችን ገልጸዋል። ኢትዮጵያ ለበርካታ ሀገራት የውጭ ቀጥታ ኢንቨስትመንት መዳረሻ እየሆነች መምጣቷን ተናግረው ባለፉት 3 ዓመታት ዘርፉን የበለጠ ለማሳደግ በርካታ የለውጥ ስራዎች መከናወናቸውን የገለጹት በ2015 በጀት ዓመት ከጨርቃጨርቁ ዘርፍ ከ250 ሚሊዮን ዶላር በላይ ለማግኘት መታቀዱን የገለጹት ሚኒስትሩ እቅዱን ለማሳካት አዳዲስ ኢንቨስትመንቶችን መሳብን ጨምሮ የተለያዩ ተግባራት እየተከናወኑ ነው ብለዋል። እየተካሄደ ያለው ኮንፈረንስ በኢትዮጵያ በቻይናና በጀርመን መንግስታት መካከል የጨርቃጨርቅ ኢንዱስትሪውን ለመደገፍና ለማበረታታት በጋራ የሚተገበር ፕሮጀክትን የተመለከተ መሆኑ ተነግሯል። ፕሮጀክቱ ኢትዮጵያ በጋርመንትና ቴክስታይል የጀመረችውን ስራዎች የማበረታታት እንዲሁም አዳዲስ ኢንቨስትመንቶች ወደ ሀገር ውስጥ እንዲገቡ ለማድረግ የሚያስችል ነው ተብሏል። ኮንፈረንሱ በኢትዮጵያ ያሉ የጨርቃጨርቅ ኢንቨስትመንት አማራጮችና መልካም ተሞክሮዎች ይቀርቡበታል። ዘገባው የኢዜአ ነው። በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ በወተት ልማት ማህበር የተደራጁ ወጣቶች ተጠቃሚ መሆናቸውን ተናገሩ። የወረዳው እንስሳትና አሳ ሀብት ልማት ጽህፈት ቤት የአካባቢው ማህበረሰብ የእንስሳት ሀብትን በማዘመን ተጠቃሚነቱ እንዲያድግ እየተሰራ ነው ብሏል። ዘመኑ ይርጋ ተጨማሪ ዘገባ አለው። በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ በወተት ልማት ማህበር የተደራጁ አባላት ተጠቃሚ መሆናቸውን ተናግረዋል። ወጣት ሀብታሙ ስናውና ሙላት ምትኩም ያሏቸውን የወተት ላሞች በመጠቀም ከዚህ በፊት ወተት በየቤቱ በመዞር ይሸጡ ነበር። በጊዜው ተጠቃሚነታቸው እጅግ ዝቅተኛ እንደነበር ያስታውሳሉ። ማህበሩ ባለመኖሩ ምክንያት በየቤቱ ነበር ወተት የዞር ከምታሰራጨው። ያኔ አንተ ሰው የፈለገ አታገኘው። አሁን ግን የሚፈልግ ወተት መጥቶ ከኛ ጥራት ያለው ወተት እዚህ ይወስዳል። ወተት ቀደም ነው እንግዲህ በፊት ነው ማቀርብ የነበር እና እየዞርኩኝ ነበር በከተማው ምሸጥ የነበረ። እዚያ በፊትማ የገቢው ምን ያህል እንደሆነ ምኑ ነው አውቀዋለሁ። ዝም ብሎ ይመጣል ብሩ፣ የት እንደደረሰ አይጠራቀም፣ ዝም ብሎ በቃ ይበተን ነበረ። አሁን ግን በአካባቢያቸው አዲት የወተት ልማት ማህበር በመመስረቱና የማህበሩ አባል በመሆን ተጠቃሚነታቸው ማደጉን ይናገራሉ። በቀን 85 ሊትር አቀርባለሁ። ከዚህ በኋላም አሉ ላሞች አሉኝ ወተት ይጨምራል ብዬ አስባለሁ። አሁን በወር እስከ እንግዲህ የተጣራ ባይሆን በግርድፉ እስከ 78000 50000 በዚህ ወር አሁን ገቢ ያገኛለሁ ማለት ነው። የአዴት ወተት ልማት ማህበር ሊቀመንበር ወጣት መላኩ የሰራህ በ66 አባላት ከ78000 ብር ባልበለጠ ካፒታል የተመሰረተው ማህበሩም አሁን ላይ የአባላት ቁጥርን በማሳደግ ከ6 ሚሊዮን ብር በላይ ካፒታል ባለቤት መሆኑን ገልጸዋል። የማህበሩ መመስረት ወተትን ወደ አንድ ማዕከል በመሰብሰብ የአካባቢውን ነዋሪ በእንስሳት ሀብት ልማት ተጠቃሚ ማድረጉን የገለጸው የማህበሩ ሊቀመንበር ከአባላቱ በተጨማሪም ለወጣቶች የስራ እድል ተፈጥሯል ብለዋል። 85 ሊትር ወተት በቀን ይሰበሰብ ነበር ማህበሩ ሲጀምር። አሁን በጣም የተሻለ እንቅስቃሴ አለ። በ78000 ብር ተነስቶ አሁን አጠቃላይ ካፒታሉ 6 ሚሊዮን ደርሷል። በየሰፈሩ እየዞሩ ነበር የሚሸጡ። ያም ሆኖ ፍስክ ሲሆን ብቻ ነው የሚሸጡ። በጾም ሰዓት ያወተት በቃ ይደፋ ነበር ማለት ይቻላል። ሁሌም በጾም ሰዓትም በፍስክ ሰዓትም ሁሌም ያስረክባሉ፣ አይቋረጥም። በሰፈር ሲሸጡ መጀመሪያ ላይ ብሩ አይሰበሰብላቸውም ነበር። ጊዜያቸውንም ገንዘባቸውንም ጉልበታቸውንም አሁን ቆጥቦላቸዋል። 17 ሰራተኛ አለው ማህበሩ። በቀጣይ ወተትን ከአባላትና ከማህበረሰቡ ሰብስቦና እሴትን ጨምሮ ለማቅረብ የተለያዩ ስራዎችን እየሰራ መሆኑንም ወጣት መላኩ ተናግሯል። አሁን ለቀጣይ እኛ ምንድን ነው ያሰብነው? እነዚህ ክሬም ሴፓሬት ወይም መናጫ ማሽን የሚባል አለ፣ እሱን ገዝተናል። ለቀጣይ በቃ መናጫ ማሽኑን ተጠቅመን አጠቃላይ አሁን ለማህበረሰቡ ራሱ ያው አይብም ሆነ እርጎ ቅቤ ማቅረብ እንፈልጋለን ለማህበረሰቡ እዚህ አካባቢ ለሚኖረው። ወደፊት ደግሞ ፋብሪካ ማድረግ ራሱ እንፈልጋለን። የይልማና ዴንሳ ወረዳ እንስሳትና አሳ ሀብት ልማት ጽህፈት ቤት የኤክስቴንሽን ኮሚኒኬሽን ባለሙያ አቶ እንቻለው ክንዴ የወረዳውን ማህበረሰብ ከእንስሳት ሀብቱ ተጠቃሚ እንዲሆን ትኩረት ተሰጥቶ እየተሰራ ነው ብለዋል። ከተደራጀ እንግዲህ የወተት ህብረት ስራ ማህበር 2 ዓመት አልሞላውም። አሁን ከፍተኛ የሆነ የወተት ጭማሪ እንዲመጣ እየተሰራ ነው ያለው። አሁን በዚህም
አሁን 5800 ሊትር ላይ ደርሷል። ይሄ ሲሆን አርቢው ካንድ ለማግኘት ያለበትን የወተት ምርት እየጨመረ እንዲሄድ ምጥን መኖ እንዲመግብ መኖ እንዲያለማ እየተሰራ ነው ያለው። ከዚህም ባለፈ ተጠቃሚ እንዲሆን ከዚህ ማህበር ጋር ትስስር እንዲሆን ወደ 21 ሚደርስ ጣቢያ አለን። በክልሉ 23 ወረዳዎች አካባቢ የወተት ሀብት ልማት እንዲሻሻል ድጋፍ እየተደረገ መሆኑን የገለጹት ደግሞ ኤስኤንቢ የተባለ የኔዘርላንድ ልማት ድርጅት የልማና ደንሳና ደራ ወረዳ ፕሮጀክት አስተባባሪ አቶ አብዮት ቢሰማይ ናቸው። የወተት ምርት ወደ አንድ ማዕከል እንዲሰባሰብ ማድረግ እና የገበያ ትስስር መፍጠር ነው። ሌላኛው የፕሮዳክቲቪቲውን መጨመር ነው፣ ወይም የወተት ምርትና ምርታማነትን መጨመር ይሰራል። በሶስተኛ ደረጃ የስርዓተ ምግብ ላይ እንሰራለን። ምርታማነቱ እንዲጨምር አርቢዎች ከአንድ ላም ወደ 2-3 ላም ማድረስና ከአንድ ላም ፐር በአንድ ጊዜ አለባ ከ2-3 ሊትር ወደ 10-15 ሊትር ድረስ እንዲያድጉ የማድረግ ስራ ተሰርቷል። በኢልማና ዴንሳ ወረዳ የሚገኘው የአዴት ወተት ልማት ማህበር አሁን ላይ በቀን ከ5000 ሊትር በላይ ወተት ከአባላትና ማህበረሰቡ በመረከብ ለተጠቃሚዎች በማቅረብ ላይ ይገኛል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ ማድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ ያገለገሉ የአልሙኒየም ቁርጥራጮችን መልሶ ጥቅም ላይ የሚያውል ድርጅት በናይጄሪያና በጋና ስራ ጀመረ። ድርጅቱ በአመት ከ500,000 በላይ ቶን ጥቅል አልሙኒየም ለማምረት በ7 የአፍሪካ ሀገራት ድርጅቱን ለማስፋፋት ማቀዱን አስታውቋል። ዘገባው የሮይተርስ ነው። ሰላማዊት ነጋ ታቀርበዋለች። በናይጄሪያና ጋና የወዳደቁ አልሙኒየሞች እንደገና ጥቅም ላይ እንዲውሉ የሚሰራው ራምኮ ምርቱን በአመት ከ500,000 ቶን በላይ ለማሳደግ እየሰራ መሆኑን የድርጅቱ ስራ አስኪያጅ ሬመንድ ኦኖቪጉን ገልጸዋል። አልሙኒየሙ በሚቀልጥበት ጊዜ የሚፈጠረውን ሙቀት በመጠቀም ደግሞ የአረንጓዴ ሃይድሮጅን ፕሮጀክት ላይ እየሰሩ መሆኑን ተናግረዋል። ሁሌም ስራዎቻችንን የምናሳደግበትን መንገድ እናያለን። ከዩናይትድ ኪንግደም ዩኒቨርሲቲ ጋርም ጥናቶችን እያካሄድን ነው። እየሰራን ያለነውም ምርታችንን ለማምረት የፀሐይ ኃይልን እንዴት የአረንጓዴ ሃይድሮጅንን ለማምረት መጠቀም እንደምንችል ነው። ዩናይትድ ኪንግደም መነሻውን ያደረገው የወዳደቁ አልሙኒየሞችን መልሶ ጥቅም ላይ የሚያውለው ራምኮ የማስፋፊያ ስራ ለመስራት ውይይቶችን ሲያደርግ መቆየቱንና 50 ሚሊዮን ዶላር በላይ ብድር እንደሚያስፈልገው ተገልጿል። የራምኮ መስራችና ስራ አስኪያጅ ሬመንድ ኦኖቪጉን በቀጣይ 5 ዓመታት ድርጅቱን በሌሎች 7 የአፍሪካ ሀገራት ለማስፋፋትና እየጨመረ የመጣውን የአልሙኒየም ፍላጎት ለማሟላት እቅድ እንዳላቸው ተናግረዋል። ድርጅቱ በቅርቡ መዳብን መልሶ ጥቅም ላይ የማዋል ስራም ጀምሯል። በናይጄሪያ የንግድ ማዕከል ሌጎስና ጋና የራምኮ ፋብሪካዎች የተፈጥሮ ጋዝን በመጠቀም 18,000 ቶን የአልሙኒየም ምርቶችን ያመርታሉ። ብዙ ጥሬ እቃዎችን የሚፈልግ ነው። ብዙ መልሰው ጥቅም ላይ የሚውሉ አልሙኒየሞችን ባመረትን ቁጥር በዓለም አቀፍ ደረጃ ያለንን ተቀባይነት ለማሳደግ ይረዳናል። ራምኮ which currently produces እንደ ኦኖቪጉን ገለጻ የፀሐይ ኃይልን ለመጠቀም እቅድ ይዘዋል። ከዩናይትድ ኪንግደም ዩኒቨርሲቲ ጋር በመቀናጀትም የፀሐይ ኃይልና የአረንጓዴ ሃይድሮጅን በመጠቀም ኃይል ለማመንጨት እየሰሩ ነው። የአረንጓዴ ሃይድሮጅን የሚመረተው እንደ ፀሐይና ነፋስ የመሳሰሉ የታዳሽ ኃይሎችን በመጠቀም ውሃን ወደ ሃይድሮጅንና ኦክሲጅን በመከፋፈል ነው። ይህም ከካርቦን ዳይኦክሳይድ ነፃ የሆነ ኢንዱስትሪ ለመፍጠር አጋዥ ነው። ምንም እንኳን ቴክኖሎጂ ያልዳበረና ውድ ቢሆንም አልሙኒየምን መልሶ ጥቅም ላይ ማዋል ከፍተኛ ኤሌክትሪክ ኃይል የሚፈልግና ከፍተኛ የበካይ ጋዝ ልቀት የሚፈጥር ነው። ይህንን ችግር ለመፍታትም ራምኮ ለአየር ንብረት ተስማሚ የተፈጥሮ ጋዝን ይጠቀማል። ተሸመ የቢዝነስ መረጃዎችን አጠናቅቄያለሁ። ወደ አንተ ልመልስ። አመሰግናለሁ ሶሊያና።